የከፍተኛ ትምህርት ተቋማቱ ማዕድ ቤት ሊጥና ወጣይጣ ከኩሽናው ምጣድ ላይ የሚጋገር አይጠር የበጀት ጥረቱ የምግብ ጥረትን ፈጥሮ ተማሪዎችን ከክፍላቸው ሳይፈናቀል በፊት ተገቢው ትኩረትና መፍትሄ በተገቢው ጊዜ ይሰጥ የሳምንቱ የአህድ ሬዲዮ አብይ ጉዳይ። ሰላም የሁሉም ነገር መሰረት ነው ማለት ነገር ለማጣፈጥ የሚባል ተራባባል አይደለም። ኢኮኖሚያዊና ማህበራዊ ግንኙነቶች ጤናማ የሚሆኑት ፖለቲካዊ ስክነትና አገራዊ ልማቶች የሚቀላጠፉት ዜጎች ከመዝሙር የተሻገረ የዜግነት ክብርና መብት የሚያጣጥሙት አገር ሰላም ነው ወይ ተብሎ ሲጠየቅ አዎ ሰላም ነው የሚለውን ምላሽ መንግስት ሳይሆን ህዝብ በአፉ ሙሉ ሲናገር ነው። ይህንን ማድረግ ባልተቻለበት ጊዜ ሁሉ ግን እንኳንስ ጎላጎላ ያሉ የሀገር ጉዳዮች ይቅሩና አቅን መሰረታዊና ለግምገማ እንኳን ለመቅረብ አናሳ የሚባሉ ሁነቶች የማይፈጸሙ የማይሟሉ ጎደሎ ሆነው ማህበራዊ ግራ መጋባትን ከመፍጠር ተነስተው ብዙ ቀውስን ያስከትላሉ። አሁን ኢትዮጵያ ደህና እንድትሆን ባለመቻሉ በርካታ ፈተናዎችን እያስተናገደች ነው። በዚህ ሳምንት የተሰማው ከከፍተኛ ትምህርት ተቋም ጋር የተያያዘው ነገር ደግሞ ለዚህ ቀውስ ማሳያ እንደሆነ አህዱ አምኗል። የሞተ እህል ተብሎ ለሌላው ለመስጠትና ለመካፈል ኢትዮጵያዊ የማይሰስተው ምግብ በእነዚያ ከፍተኛ የሚል ማዕረግን የጨመሩት ትምህርት ቤቶች በከፍተኛ ሁኔታ የቸገራቸው ነገር ሆኗል። አፍ አውጥቶ ቸገረኝ ያሉት ጥቂታን ዩኒቨርሲቲዎች ይሁኑ እንጂ በመላ አገሪቱ ያሉ እነዚህ ዩኒቨርሲቲዎች እማር ብለው የሄዱባቸው ተቋማት ቁርስ፣ ምሳ፣ እራትን በቅጡ መመገብ ተስኗቸዋል። የኑሮ ውድነቱ ተጭኗቸዋል። ተማሪዎቹ ከጥቂት አንስቶ የሚያጋጥሟቸው ውጣ ውረዶችና ያልተገቱ በርካታ ችግሮች የትምህርት ሂደቱ በራሱ ራሱን የቻለ ጥንካሬ በሚጠይቅበት ከባቢ ውስጥ ሆነው እያለ መሰረታዊው የዕለት ጉርስ አጠረ ሲባል መስማት ለተቋማቱ ማህበረሰብ አሳቃቂ ነገር ሆኗል። በድሮ በሬ እንደማይታረስ እንተማመን ቢባል እንኳ በአንጻራዊነት ታሪክ ባናጣቀስም እንደምን እንዲህ ያለው ጉዳይ ዘንድሮ አጀንዳል እስኪሆን ተጠበቀ የሚለውን ግን ነገሩ ያገባኛል ለሚል መንግስታዊ አካል አሸማቃቂነቱ ይህ ነው ተብሎ አይታለፍም። ለዚህም ነው የነገሩን አስነዋሪነት በቅጡ በመረዳት መንግስት ተገቢውን ኃላፊነቱን ያለ ውሎ አዳር ሊወጣ እንደሚገባ ማስተዋል ይገባል የሚለው። ይህ አይነቱ መንግስታዊ ኃላፊነት መጓደሉ እንዳለ ሆኖ ተቋማቱ ደግሞ ስለ ችግሩ እያሉ ያሉት ምንድን ነው ብሎ የጠየቀ መልሱ አስገራሚ ነው። ችግሩን ለመፍታት ለረጅም ጊዜ ጥረት አድርገናል የሚሉትና አህዱ ለአንኳር ዘገባዎቹ ያነጋገራቸው ዩኒቨርሲቲ ተወካዮች የችግሩን ስር መስደድ ገልጸዋል። በተለይም ለአንድ ተማሪ የቀን ሙሉ የቁርስ ምሳራት ምገባ የተቀመጠው በጀት 22 ብር ብቻ እንደሆነ ሲናገሩ ለሰማ የት ሀገር መቼ ዘመን ላይ እየኖር ነው የሚሉ ዝግብ የወለደው ጥያቄ መነሳቱ አይቀሬ ነው። በየትኛው መንግስት በቀን 3 ለሚበላበት አገር 22 ብሮች ዋጋ እንደነበራቸው ለማስታወስ ከፈለግን ምናልባትም ወደ ዘውዳዊ ስርዓት ሳንመለስ አንቀርም። ግፋቢል ደርጉ ላይ ብንቆም ነው እንጂ ባለፉት 2ና ከዚያ በላይ 10 ዓመታት 2 ባውንድ ላይ 2 ብር ተጨምሮ 3 መብላት ህልም ይመስላል። በተለይም ይህ መጠን ዘንድሮ ደርሶ ሲታይ ደግሞ ነገሩ ከፌዝና ቧልት አልፎ ሊታሰብና ለውይይት ሊቀርብ አይችልም። ቁርስ ብቻ አፍ ላይ ለማድረግ የማይበቃ ገንዘብ ለቀን ሙሉ የተማሪ የምግብ ወጪ ሆኖ ለአመታት መዝለቁ ሳያንስ አሁን ባለው ሰማይ ሰማያት በወጣውና መውረድ በማያውቀው የኢትዮጵያ ገበያ ላይ እነዚህን ተማሪዎች መመገብ ያለመቻል ደረጃ ላይ መድረስ ሌላኛው የአገራዊ ጉስቁልና ማሳያ ሆኗል። ለወትሮም ለሌላ ጉዳይ የተሰጣቸውን በጀት ቀንሰው ለምግብ የሚያውሉት የከፍተኛ ትምህርት ተቋማቱ በጀት የታጠፈባቸው ፕሮጀክቶች መቅረት በራሱ በትምህርት ሂደቱና ለስራ ብቁ ሆኖ በሚወጣው የተማረ የሰው ኃይል ላይ የሚያሳድረው ጫና ሳይረሳ አሁን ግን ይህንን ማድረግ ከብዶናል እያሉ ናቸው። በአጠቃላይ ተቋማዊ እንቅስቃሴዎችም እክል እየገጠማቸው እንደሆነ እነዚሁ ተቋማት ይናገራሉ። ይህ ሁሉ ሆኖ ሲያበቃ ነገሩ ከአቅማቸው በላይ ሆኖ ገመናቸውን አደባባይ ሲያወጡ ያሉት ነገር ራሱ ሌላ አነጋጋሪ የሳምንቱ ክስተት ሆኗል። ተቋማቱ ቦርድ ላይ በለጠፉት ማስታወቂያ ለምገባው እጅ አጥሮናልና ታግሱን የሚል ትርጓሜ ያለው ማስታወቂያ ነው። እነዚህ ከቤተሰብ ጉያ ተነጥለው በዚያ ያሉ ከልጅነት ጥቂት የተሻገሩ ለጋ ወጣቶች
የሚታገሱት ሳይመገቡ ወይም በበቂ ሳይመገቡ መቆየትን ነው ወይ? ከሆነስ መንግስታዊ የሆኑት እነዚህ ተቋማት ምን እየጠየቁ እንደሆነ አውቀውታል ወይ የሚለው አሐዱ መልሶ ይጠይቃል። ረሃብ ስንት ቀን ይፈጃል? ትምህርት ሚኒስቴር አምና በ2015 ከ5.3 ሚሊዮን በላይ ተማሪዎችን በትምህርት ቤት የምገባ ፕሮግራም መካተታቸውን ገልጾ ነበር። የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲም እንዲሁ በ2016 በጀት ዓመት በአዲስ አበባና በሸገር ከተሞች አስተዳደር ስር የሚገኙ 176 ትምህርት ቤቶች ከ750,000 በላይ ተማሪዎችን በቀን 2 ጊዜ ምግብ ይቀርብላቸዋል ብሏል። በተለይም የአዲስ አበባው የምገባ ፕሮግራም የተያዘለት በጀት ከ6 ቢሊዮን ብር በላይ ነው። ይህ መልካም ተግባር ግን ቀጣይነት እንዲኖረው ይህ የብር መጠን በርግጥም ተመጣጣኝ ነው ወይ የሚለውን መለካትና መመዘን የግድ ያስፈልጋል። የበጀት አያያዝ መነሻና ማሳያ ተደርጎ ሊወሰድ የሚችል ሁኔታዎችም መጤንና መፈተሻቸው እንደዚሁ የሚጠበቅ ነው። ይህ ተማሪዎች በጊዜ ትምህርታቸውን እንዳያቋርጡ አድርጓል የተባለ የከተማ አስተዳደሩና የትምህርት ሚኒስቴር ስራዎች የሚያቋርጠው ተማሪ የትምህርት ደረጃ አሻሽሎ ማቋረጡ እንዳይሆን ግን አሐዱ ይሰጋል። እንዴት ቢባል በቀደመው ክፍሎች በመገባ መጓደልና መራብ ትምህርቱን ያላቋረጠው ተማሪ ከፍተኛ ተቋም ውስጥ ሲገባ ግን በተመሳሳይ ችግር የቀደመው ስጋት ይጋፈጠዋልና ነው። እርግጥ ነው ይኸው የትምህርት ቤት ምገባ ራሱ የኑሮ ውድነቱ ጫና እያደረሰበት ስለመሆኑ በአንዳንድ የትምህርት ቤት ኃላፊዎች የሚወሳ ነው። በነገራችሁ ላይ የአዲስ አበባው ምገባ ኤጀንሲ የምግብ አገልግሎት ዘርፍ ምክትል ዋና ዲሬክተር በዚሁ ዓመት አጋማሽ ላይ ሲናገሩ ለአንድ ተማሪ በቀን 2 ጊዜ ለሚሰጠው ምግብ የተመደበው ብር 23 እንደነበረ ገልጸዋል። በዚህ ዓመት አጋማሽ ጥር ወር ላይ 1 ኪሎ ሽንኩርት 100 ብርን ተሻግሮ አንድ እንጀራም 20 ብርን አልፎ በነበረበት ጊዜ ላይ ነው እንግዲህ በ23 ብር በቀን 2 ጊዜ ተማሪዎቹን ለመመገብ እየተሞከረ የነበረው። እንጀራው እንኳን እዛው በትምህርት ቤት ተጋግሮ ወጪ እንዳይቆጠብ ትምህርት ቤቶቹ በቂ የኤሌክትሪክ ኃይል ስለሌላቸው እንጀራውን መግዛት አማራጭ የሌለው ጉዳይ ሆኖ መወሳቱም የዚያው ሰሞን አንድ ጉዳይ ነበር። በየጊዜው የማይገተው የሸቀጦች ዋጋ ንረት ከአንደኛ ደረጃ አንስቶ እስከ ከፍተኛ የትምህርት ተቋማት የሚቀርበውን የትምህርት ቤቶች የምግብ ፍላጎት በእጅጉ እየተፈታተነው ቢሆንም ጠዋትና ከሰዓት ረፋድና ምሽት የሚለዋወጠውን ገበያ ከግምት ያስገባ የበጀት ክለሳን ማድረግ አለመቻሉ ወይም በቋሚነት በተመደበ የገበያ ሁናቴ ለነዚህ ተቋማቶች የምግብ ግብአቶችን የሚያቀርብ ገበያ አለመዘጋጀቱ ለመብላት ታገሱን የሚባልን መግለጫና ማስታወቂያ እንዲነገር ምክንያት ሆኗል። እርግጥ ነው በ2015 ዓመተ ምህረት ላይ መንግስት ለዚሁ ሲል የበጀት ማሻሻያ ማድረጉ ቢታወቅም ያኔም ራሱ በቂ እንዳይደለ መነገሩና ካለፈው ዓመት እስከ ዘንድሮ ስንት ነገር ስንት እንደጨመረ ያስታወሰ ነገሩ በየጊዜው ወቅታዊ ትኩረት የሚሻ እንደሆነ አመላካች ነው። የገንዘብ ሚኒስቴርና ሌሎች ባለድርሻዎችም ለተፈጠረው ችግር መፍትሄ ለመስጠት የጥናት አስፈላጊነትና የመረጃ ማሰባሰብ ተገቢነቶችን ባይካዱም ነገሩ ጎርሶ ከማደር ጋር የተያያዘ በመሆኑ በተለየ ትኩረትና ፍጥነት ሊመለከተው እንደሚገባ አሐዱ የሚያስታውሰው በዚህ የተነሳ ትምህርታዊ መደነቃቀፎች እንዳይኖሩ ከመስጋት ጭምር ነው። በቀን ለሚቀርቡ ምግቦች ለአንድ ሰው 22 እና 23 ብር ተሰልቶ እስከ መቼ ይቆያል የሚለው ታይቶ ከመሰል ምገባ ጋር በተያያዘ ሰሞኑን የተሰማውን ችግር በሚቻለው ፍጥነት ፈቶ የመገኘት ኃላፊነትን ጉዳዩ ከሚመለከታቸው አካላት ዛሬ ነገ ሳይባል መፍትሄ ሊሰጠው የሚገባ መሆኑን የሚያምነው አሐዱ በተለይም ዩኒቨርሲቲዎቹ በካፍቴሪያ አገልግሎት እጥረት ሳቢያ የመማር ማስተማር ሂደታቸው እንዳይስተጓጎል የማድረግ ግዴታው መንግስታዊ መሆኑን ጭምር ማስታወስ ይወዳል። ከፍተኛ ትምህርት ተቋማቱ ማዕድ ቤት ሊጥና ወጥ አይጣም፣ ከኩሽናው ምጣድ ላይ የሚጋገር አይጠር። የበጀት እጥረቱ የምግብ እጥረትን ፈጥሮ ተማሪዎች ከክፍላቸው ሳይፈናቀሉ በፊት ተገቢው ትኩረትና መፍትሄ በተገቢው ጊዜ ይሰጠው የአሐዱ ሬዲዮ ሳምንታዊ አብይ ጉዳይ ነው።